በምስራቅ ጎጃም ዞን በዘንድሮ የመኸር ምርት ዘመን ከ611,000 ሄክታር መሬት በላይ በዘር በመሸፈን 22 ሚሊዮን ኩንታል የሚሆን ምርት ለማምረት ታቅዶ የተለያዩ የግብርና ስራዎች እየተከናወኑ ነው። ጤፍ፣ ስንዴና በቆሎ ደግሞ በዞኑ በዋናነት የሚመረቱ የሰብል አይነቶች ናቸው። እናም የአሁኑ ወቅት ስንዴ የሚዘራበት በመሆኑ በዞን ደረጃ የስንዴ ኩታ ገጠም እርሻ በምስራቅ ጎጃም ዞን ባሶ ሊበን ወረዳ ተጀምሯል። በኩታ ገጠም ያስተራረስ ዘዴ ስንዴን እየዘሩ የሚገኙ አርሶ አደሮች ታዲያ የማዳበሪያ አቅርቦት ለግብርና ስራቸው ፈተና የነበረ ቢሆንም ማሳቸውን በኩታ ገጠም ዘር በመሸፈን ምርታቸውን ለመጨመር እንደሚሰሩ ተናግረዋል። በትላክሰር አጋጣሚ መት መዘራቱ አንደኛ በኮምባይደር ስንሰበስብ አንድ ቀን ይሰበሰብልናል። ሁለተኛ ደግሞ ይኸው አራዊት ቢከሰት ርጭት መት ይረጭልናል። ለዚህ በጣም ጠቃሚ ነው ብለን እናስባለን። እኛ ምርት ለማሳደግ በጣም ጥረት ላይ ነው ያለን። ያው በዚሁ የግብርና ባለሙያም እየተባበረንና እያስተባበረ ነው ያለ። በወቅቱ በበራችን እያንኳኳ ኮምፐስት አዘጋጁ፣ ኮምፐስት ይጠቅማል፣ ማዳበሪያ ለወደፊትም ከባድ ነገር ሊሆን ይችላል እያለ ግብርናም ግድ እየመጣ በበራችን እያንኳኳ እያበረታታን ያለ። በዘንድሮ 2014-15 የመኸር ምርት ዘመን በምስራቅ ጎጃም ዞን 356,000 ሄክታር መሬት የሚሆነውን በክላስተር ለመሸፈን ታቅዷል። ከዚህ ውስጥም 114,000 የሚሆነው በስንዴ ዘር ለመሸፈን የታቀደ ነው። ይህንን ለማሳካትም ታዲያ አርሶ አደሮች በዚህ አይነት መልኩ ማሳቸውን እያረሱ በዘር እየሸፈኑ ነው። የምስራቅ ጎጃም ዞን የግብርና መምሪያ ኃላፊው ፈንታሁን ቸኮል በዞኑ የኩታ ገጠም አስተራረስ ሽፋንን በመጨመር የአርሶ አደሩን ምርታማነት ከማሳደጉን ባሻገር ለግብርና ስራው ቴክኖሎጂን ለመጠቀም እድል ይፈጥራል ብለዋል። ክላስተር ስናደራጃቸው አርሶ አደሮቹን አመራሮች አሏቸው። ሞዴል አርሶ አደሮች ናቸው ከፊት ሆነው አመራር ሆነው የሚመሯቸው። ስለዚህ በየጊዜ ይወያያሉ። የሚወያዩት ከእርሻ ስራ እንቅስቃሴ ጀምሮ እስከ ጉርሻ ያለውን የሰብል ሂደት እንዴት እንፈጽመው፣ ምርትን ለመጨመር ምን ተግባራት እናከናውን ብለው እንዲመክሩ እድል ይሰጣል። ሁለተኛው የኤክስቴንሽን አገልግሎቱ በተደራጀ መንገድ እንዲሰጣቸው የባለሙያ ምክር እንዲያገኙ እድል ይሰጣል ማለት ነው። ስለዚህ የክላስተር አደረጃጀት የአርሶ አደሮቹን አፈጻጸም ወደ ተመሳሳይነት እና ወደ ተቀራረበ የአፈጻጸም ደረጃ ከፍ በማድረግ ምርታማነት ይጨምራል። እንደ ሀገር ለተያዘው የስንዴ ምርታማነትን የማሳደግ ስራ የምስራቅ ጎጃም ዞንም ከፍተኛ ምርት የማምረት አቅም ያለው በመሆኑ በዘንድሮ የመኸር ምርት 6.5 ሚሊዮን ኩንታል ስንዴ ለማግኘት በትኩረት እንደሚሰራም የዞኑ አስተዳደር አስታውቋል። እንደ ሀገርም እንደሚታወቀው የስንዴን ምርታማነት መጨመር አለብን ብለን ስለምናስብና ዞናችን ላይም እንግዲህ ከዚህ በፊት የስንዴ ፋብሪካዎች የሉም ነበር። አሁን ግን ስንዴ ፋብሪካዎችን መጀመር ችለናል። አሁን በስራ ላይ ያሉ ወደ 9 ፋብሪካዎች አሉ። የስንዴ ምርት የሚፈልጉ በአዲስ ቦታ ሰጥተናቸው ማሽን አዝዘው ዝግጅት ላይ ያሉ ደግሞ 10 አሉ። እንግዲህ ይሄ 19ኙ ፋብሪካ ወደ ስራ ሲገባ በራሱ ቫልዩ አዲሽን ነው እና ከዚህ ጋር በተያያዘ የስንዴን ምርታማነት መጨመር ካልቻልን በራሱ የምናጣው አንድ ክፍተት ይኖራል ብለን ስለምናስብ ስንዴ ላይ ትኩረት አድርገን እንስራ ብለን ዘንድሮ 155 ሄክታር መሬት ከዚህ የምናገኘው የስንዴ እንትን አለ ወደ 6.6 ሚሊዮን ኩንታል ስንዴ እናገኛለን ብለን እናስባለን። በዞኑ ስንዴን በኩታ ገጠም የመዝራት ስራ በባሶ ሊበን ወረዳ ሲጀመር የዞንና የክልሉ የግብርና አመራሮች የተገኙ ሲሆን የተለያዩ የወረዳ አመራሮችን በመገኘት ልምድ ተካፍለዋል። ምንም እንኳን የማዳበሪያ እጥረት ለግብርና ስራው ፈተና ቢሆንም በአማራ ክልል በ2014-15 የመኸር ምርት ዘመን 4.8 ሚሊዮን ሄክታር መሬት በዘር በመሸፈን 143 ሚሊዮን ኩንታል ምርት ለማግኘት በማቀድ እየተሰራ ይገኛል። ለኢቲቪ ይመር አደም ደብረ ማርቆስ።